ጠቅላይ ሚኒስትር አብይ አህመድ ዲያስፖራው በሀገር ግንባታ ላይ የራሱን ድርሻ እንዲወጣ ያደረጉትን ጥሪ ተከትሎ ከተለያዩ ሀገራት የመጡ ሁለተኛ ትውልድ ኢትዮጵያን ወደ ሀገር ቤት መግባታቸው ይታወቃል። በሶስተኛው ምዕራፍ አሻራቸውን ያኖሩ ዘንድ ወደ ሀገር ቤት የከተሙት ትውልድ ኢትዮጵያን ታዲያ በጫካ ፕሮጀክት በመገኘት የአረንጓዴ አሻራቸውን አኑረዋል። በዚህ ባህር ዛፍን መሰል ለስነ ምህዳር መጠበቅ አስተዋጽኦ የሌላቸው እጽዋትን በሀገር በቀል ዛፎች የመቀየሩ ስራ ላይ የተሳተፉት ሁለተኛው ትውልድ ኢትዮጵያን አዲስ ተሞክሮ ያገኙበት መሆኑን ገልጸዋል። Hi, my name is Zefetret, but I go by Zef because I don't know how to pronounce my name. I'm from South Africa. ስሜ ዘፍጥረት ይባላል። ከደቡብ አፍሪካ ነው የመጣሁት። ያገኘሁት ተሞክሮ ትልቅ ነው። ለሀገሬ ማድረግ የሚገባኝ ነው እየፈጸምኩ ያለሁት። እዚህ በመሆኔ ደስታ ተሰምቶኛል። It's a good experience, I think. It's nice to be here. It's good to be here. My name is Ewell Yarid. ከካናዳ ነው የመጣውና ወደ ኢትዮጵያ ሄድኩኝና በቃ አሁን ደሞ ትሪ ፕላንት አድርኩኝ ነው። ደስ ብሎኛል። አንዱ ደሞ አሁን ትሪ ፕላንት ማድረግ ከባድ ነው ግን you can do it. Really fun. It was really like እዚህ ተገኝቼ ችግኝ በመትከሌ በጣም ደስተኛ ነኝ። ዶክተር አብይ አህመድ ያደረጉት ጥሪና ይህን መሰል እድል በማመቻቸታቸው ምስጋና ማቅረብ እፈልጋለሁ። ቻዲንግን ትሪ ፎን My name is Qadus and I'm from Canada. Qadus salam ibalallo. ከካናዳ ነው የመጣሁት። ይህ የመጀመሪያ ጊዜ በመሆኑ ለኔ መልካም ተሞክሮ የሞስድበትና ጥሩ ትዝታ እንዲኖረኝ የሚያደርገኝ ተግባር ነው። Sister nice place. ስሜ ከበሚ ሚካኤል ሰላም ማርያም ነው። ከመጣሁት ካሊፎርኒያ ሳን ፍራንሲስኮ ቤይ ነው። በጣም ደስ ይላል። ከሰዎች መስራት እና ማገስ በጣም እወዳለሁ። ለዘናው የመጣሁት በጣም ደስ የሚል ስሜት አለኝ። ሰዎችን መርዳትና የበጎ አድራጎት ስራዎች ያስደስቱኛል። እዚህ ተገኝቼ ችግኞችን መትከሌ ደስተኛ አድርጎኛል። ስፍራውም በጣም ደስ የሚል ነው። My name is Abdullahi. I'm from Abdullahi ይባላለሁ። ከዱባይ ነው የመጣሁት። የአረንጓዴ አሻራ መርሃ ግብር በጣም ድንቅ ነው። እኔ ችግኝ ስተክል የመጀመሪያ ቢሆንም ዓለምን በአዲስ መልኩ እንድመለከትና እንግዳ አይኔን የገለጠልኝ ሆኖ አግኝቼዋለሁ። አረንጓዴ አሻራ ከሚኖሩ ፋይዳ አንጻር ርብርብ ሊደረግበት እንደሚገባ የሚያነሱት ትውልደ ኢትዮጵያኑ እስካሁን ወደ ሀገራቸው ላልገቡ ሁለተኛ ትውልደ ኢትዮጵያን ወደ ሀገራቸው ተመለሱ የሚለውን ጥሪ አስተላልፈዋል። Because of our rising CO2 emissions, የካርቦን ዳይኦክሳይድ በካይ ጋዝ እየጨመረ በመምጣቱ ይህን ለመቀነስ ኢትዮጵያ የምትተገብረውን የአረንጓዴ አሻራ ተግባር መፈጸም ተገቢ ነው ላለው ለመላው ዓለም የሚጠቅመውን መርሃ ግብር ሌሎችም ሊከውኑትና ሊደግፉት ይገባል። Come to Ethiopia, all of you, even the diaspora. ሁሉም የዲያስፖራ አባላት ወደ ኢትዮጵያ መምጣት አለባቸው ላለው ደግሞ እዚህ መምጣታችሁ በጣም ደስተኛ ነው የሚያደርጋችሁ። አትጸጸቱበትም። Like you will have fun here. You will be happy and you will not regret your decision. I mean, being a second kind of generation myself. እንደ ሁለተኛ ትውልድ ኢትዮጵያዊ እዚህ መገኘቴ ከየት እንደመጣሁና ማንነቴን እንዳውቅ አድርጎኛል። በዓለም ላይ ለሚገኙ ሁለተኛ ትውልድ ኢትዮጵያውያን ሁሉ ወደ ማንነታችሁ ተመለሱ ማለት ፈልጋለሁ። My message to my friends is ለጓደኞቼ ያለኝ መልእክት ኢትዮጵያን እንዲጎበኙና ከኛ ጋር ሆነው አረንጓዴ አሻራ ላይ ተሳትፎ እንዲያደርጉ ነው። በሶስተኛው ዙር ወደ ሀገራቸው የገቡ የሁለተኛው ትውልድ ኢትዮጵያን የበጎ ፍቃድ አገልግሎት የሚያከናውኑበት ጊዜ እስከ መስከረም አጋማሽ የሚቆይ ይሆናል። ትውልድ ኢትዮጵያኑ በሶስተኛው ዙር በኢትዮጵያ ያደረጉትን ጉብኝትና የአረንጓዴ አሻራ መርሃ ግብርን ደግሞ በተከታዩ ተንቀሳ
አነጋግረው ጎብኝተዋል። ትውልደ ኢትዮጵያኑ በጉብኝቱ የተሰማቸውን ለባልደረባችን ሮዛ መኮንን አጋርተዋታል። እንደሚከተለው ይቀርባል። ሙሉ ስሜ የሻ ሰለማያ ሜሪላንድ ለመጥተስ የተነሳ ነው። ፒያሳ አድዋ ሙዚየም ላይ ተነው ነበር። በጣም ያምራል። ከዛ መንገዶቹ በጣም ያምራሉ። ከዛ እዚህም ገብተን ችግኝ ተክለን ነበረ። አርቲፊሻል ሌክ ማይተን ነበር። እንደዚህ አይቻ ተላቀም ነበር። በጣም ታምራለች። ከዚህኛው ቪው በጣም ያምራል። ሜቢ ላይክ ሰመር እዚህ መጥተው ሰመርን እንደዚህ ቦታ እየጎበኙ ምናምን ሙሉ ክረምትን እዚህ ቢያሳልፉ ቆንጆ ነው። ስሜ ናትናኤል ይባላል። መጣሁት ከአሜሪካ ነው። ጫካ ፕሮጀክት እንደተመለከትኩት ከሆነ በጣም ደስ የሚሉ ነገሮች አሉት። ትልቅ እድገት ነው ብዬ አስባለሁ። እይታውም ሁሉም ነገር አሪፍ ነው። ቱሪስቶች እንዲሁም በውጭ ሀገር የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ሀገራቸው በሚመጡበት ሰዓት የሚያዩት የሚጎበኙት ነገር አዲስ አበባ ውስጥ ደግሞ የምናያቸው ቦታዎች እየበዙ እንደመጡ እና ከፍታ ላይ መሆኑ ደግሞ የበለጠ ማራኪ እንደሆነ አይቻለሁ። ስሜ ኦማኒ ይባላል። ከአሜሪካ ነው የመጣሁት። እዚሁ ጫካ ፕሮጀክት ያለውን እይታ በጣም ወደድኩት። ለአዲስ አበባ ከተማ ተጨማሪ ውበት ነው። በኢትዮጵያ ያለው ነገር ከምታስቡት በላይ ነው። ስለዚህ ሁሉም መጥቶ እንዲጎበኝና ስለ ሀገሪቱ ያለውን መልካም ነገር እንዲረዳ ፈልጋለሁ። ስሜ መሐመድ ነው እና እኔ መጣሁ ዱባይ። በጣም ጫካ ፕሮጀክት በጣም ወዳለሁ። ብዙ ግሪነሪ አለ እና ለዳያስፖራ በጣም ቆንጆ ነው። I'm Kutsuma Ali Mohammed. I'm a Afa diaspora from Germany. Kutsuma Ali Mohammed ይባላለሁ። ከጀርመን የመጣሁት አዲስ አበባ ስመጣ ለሶስተኛ ጊዜ ነው። በርካታ ባህልና የሚታዩ ነገሮች በመኖራቸው ቆይቴን ወደዋለሁ። የአረንጓዴ አሻራ መርሃ ግብርም ለዓለማችን መልካም እድል የሚያመጣ ድርጊት ወስደዋለሁ። የጫካ ፕሮጀክትም እጅግ ያማረ ነው። በእርግጠኝነት ወደፊት የታወቀ መዳረሻ ይሆናል። ምክንያቱም የአዲስ አበባን ሌላኛውን መልክ የሚያሳይ በመሆኑ ነው።